ሰላም ጤና ይስጥልኝ ውድ የአማኑ ቴክ ቲፕስ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬም እንግዲህ አሪፍ የሆነ መረጃ ይዤላችሁ ተመልሻለሁ። ለመላው የስልክ ተጠቃሚዎች በሙሉ ልትጠቀሙበትና ልታውቁት የሚገባ ምርጥ የሆነ መረጃ ዛሬ ማካፍላችሁ ይሆናል። እሱ ምንድነው? ስልካችሁ ስታክ ለሚያረግ ለሚንቀረፈፍ ከአንድ አፕሊኬሽን ወደ ሌላ አፕሊኬሽን በመንሸጋገርበት ሰዓት በጣም የሚዘገይ ከሆነ ለእናንተ ትክክለኛ መፍትሔ ዛሬ የምሰጣችሁ ይሆናል። በተጨማሪም የስልካችሁ ባትሪ ለሚያልቅ ቶሎ የሚያልቅ ሆነ ለእናንተም መፍትሔ የምሰጣችሁ ይሆናል ማለት ነው። ፕሮግራሙን በጥሞና እስከ መጨረሻው ድረስ ከተከታተላችሁ እርግጠኛ ነኝ እንደዚህ አይነት ችግር ካለባችሁ እንደሚቀረፍ ምንም ጥርጥር የለኝም። ፕሮግራሙን በጥሞና እስከ መጨረሻው ድረስ መከታተላችሁን አትዘንጉ። በነገራችን ላይ ይሄንን ለማከናወን አሁን ያልኳችሁ ነገር ለማከናወን ስልካችን ላይ የምናወርደው ወይም የምንጭነው ምንም አይነት አፕሊኬሽን የለም። ሴቲንግ ውስጥ ብቻ የምናስተካክላቸው ነገሮች አሉ። እነሱን ነው ማሳያችሁ። እሺ እንግዲህ በቀጥታ ወደ ፕሮግራሙ አልፋለሁ። ከዛ በፊት ግን አንድ ነገር ላስታውሳችሁ። ለዩቲዩብ ቻናሌ አዳዲስ ሰዎች ካላችሁ ይህ ቻናል አማኑ ቴክ ቲፕስ ይባላል። አዳዲስ ሰዎች ካላችሁ እንዲሁም ሰብስክራይብ ሳታደርጉም ፕሮግራሞቼን እየተመለከታችሁ ከሆነ እስካሁን ሰብስክራይብ ማድረግ አትርሱ። በቀይ ከሆነ ሰብስክራይብ አላደረጋችሁም ሰብስክራይብ አድርጉ። ቀዩን ንኳት። እንዲሁም በየጊዜው የምለቃቸውን አሪፍ ቪዲዮዎችም ለእናንተ አስቀድሞ እንዲደርስ የደወል ምልክቷን ንኩ። የደወል ምልክቷን ስትነኩ ኦል ምትሏ ላይ ማድረጋችሁን አትዘንጉ። ያላችሁንም ማንኛውንም ሀሳብ አስተያየት ኮሜንት ላይ ጻፉልኝ። ጥያቄም ከሆነ ጥያቄያችሁን አስቀምጡልኝ። በተቻለኝ አቅም መልስ የምሰጥ ይሆናል ማለት ነው። ይሄኛውንም ቪዲዮ ላይክ ማድረጋችሁን አትርሱ። ሁላችሁም ላይክ አድርጋችሁ ፕሮግራሙን የምንቀጥል ይሆናል ማለት ነው። እሺ እንግዲህ ወደ ዛሬው መረጃ ስመለስ ያው እንግዲህ መግቢያ እንደተናገርኩት ስልካችሁ ለሚንቀረፈፍ ስታክ ለሚያደርግ ምናምን ለእናንተ መፍትሔ የምሰጥ ይሆናል። ያው እንግዲህ ሴቲንግ ውስጥ እንገባለን። ቅድም እንደነገርኳችሁ ስልካችን ላይ ምንም አይነት የምናወርደው አፕሊኬሽን የለም ብያችኋለሁ። ያው በቀጥታ ወደ ስልካችን ሴቲንግ ውስጥ እንገባለን ማለት ነው። ከዛ ወደታች እንወርድና እዚህ ጋር ወደታች ወረድ ብለን ሲስተም ውስጥ እንገባና ዴቨሎፐር ኦፕሽን ውስጥ ነው የምናስተካክለው። ዴቨሎፐር ኦፕሽን ላልመጣላችሁ ተመልካቾች ወደታች ትወርዱና እዚህ ጋር አባውት ፎን ውስጥ ትገቡና ዴቨሎፐር ኦፕሽን ላልመጣላችሁ ወደታች ወርዳችሁ አባውት ፎን ውስጥ ትገቡና እዚህ ጋር ከስር ቢውልድ ነምበር የሚለውን 7 ጊዜ ቶሎ ተነኩታላችሁ ማለት ነው። 7 ጊዜ ቶሎ ከነካችሁ በኋላ ወደ ኋላ ስትመለሱ ዴቨሎፐር ኦፕሽን ላልመጣላችሁ ይመጣል ማለት ነው። ከዛ በቀጥታ ወደ ዴቨሎፐር ኦፕሽን ውስጥ እንገባለን። ከዛውንም እንወርዳለን። በደንብ ያያችሁ ሌላ ነገር ምናምን እንዳስነኩ በደንብ በጥንቃቄ ወደታች ተወርዱና እዚህ ጋር እነዚህን ሶስቱን ነገሮች ነው የምናስተካክለው። ዊንዶ አኒሜሽን ስኬል፣ ትራንዚሽን አኒሜሽን ስኬል እና አኒሜተር ዱሬሽን ስኬል የሚለውን እናስተካክለዋለን ማለት ነው። እሺ እንግዲህ እዚህ ጋር ከገባን በኋላ እነዚህን ሶስቱን ነገሮች ነው የምናስተካክለው። የመጀመሪያው ላይ እንገባና ምንድነው የምናደርገው? ከላይ 0.5 ወይም 0.5 የምትሏ ላይ እናረጋታለን አኒሜሽን ስኬሉን። ይሄው ትራንዚሽን አኒሜሽን ስኬል የሚለውንም እዛው እናረጋለን ማለት ነው። ሶስቱንም ተመሳሳይ እናረጋለን። አሁን በጣም ስልካችሁ ለሚንቀረፈፍ በጣም ስታክ ለሚያደርግ ምናምን ስልካችሁን በዚህ መንገድ በጣም ፈጣን ማድረግ ትችላላችሁ ማለት ነው። እንዲሁም ባትሪ ደግሞ ይበላብናል፣ ባትሪ በጣም እያለቀ ተቸግሬያለሁ ምናምን ደግሞ ለምትሉ ለእናንተ መፍትሔው ይሄው ነው። ምክንያቱም ስልካችሁ በጣም የሚዘገይ ከሆነ አንድ አፕሊኬሽን ለመክፈት በጣም የሚቆይ ከሆነ ወይ ደግሞ ከአንድ አፕሊኬሽን ወደ ሌላ አፕሊኬሽን ለመግባት በጣም የሚዘገይ ከሆነ የስልካችሁን ባትሪ በዛው መጠን እያሟጠጠው ስለሚሄድ ይሄኛውን ነገር ተጠቅማችሁ ስልካችሁን ፈጣን ማድረግ ትችላላችሁ። የስልካችሁን ባትሪ መጠበቅ ትችላላችሁ ማለት ነው። ቶሎ እንዳያልቅ የስልካችሁን ባትሪ በዚህ መልኩ መጠበቅ ትችላላችሁ ማለት ነው። እንግዲህ የዛሬው ፕሮግራሜ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ያላችሁን ማንኛውንም ሀሳብ አስተያየት ስጡበት። ጥያቄም ከሆነ ጥያቄያችሁን አስቀምጡልኝ። በተቻለኝ አቅም መልስ የምሰጥ ይሆናል። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ቻው።